ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? ያው ቀደም ሲል ሌቭል 2 ስለ ኢንተረስት አሰራር ለቅቄ ነበር እና ያው ብዙ እየታየ አይደለም፣ ተማሪ አላየውም አዲስ እንደሆነ ቻናሉ። ስለዚህ ሼር፣ ሳብስክራይብ ምናምን ማድረጋችሁን አትርሱልኝ። አሁን ቀጥታ ወደ ዛሬው ስንሄድ ሌቭል 3 ሊኩዴሽን ነው ይዤ የቀረብኩት ማለት ነው። ኮድ 3 በመባል ይታወቃል። ብዙ ጊዜ ሌቭል 3 ሊኩዴሽን ነው። ቀጥታ ወደ ዛሬው ክላስ እንገባለን። ግን ያው ላይክ ሼር ማድረጋችሁን አትርሱ። ሁሉንም እንድደርስ አድርጉ እያልኩ እጠይቃችኋለሁ። ቀጥታ ወደ ዛሬው ክላስ እንገባ። ኦኬ ፕሮጀክት 1 ኦን ኦክቶበር 1 2014 ላይ ፈርምስ ኦፍ ደብሊው ኤክስ እንደ ዋይ ዲሳይን ቱ ሊኩዴት ዜር ፓርትነርሽፕስ ዘ ፓርትነርስ ሀብ ካፒታል ባላንስስ። ይሄ ፓርትነርሽፖች ኤክስ እና ዋይ ደብሊው ኤክስ እና ዋይ የሚባሉ ፓርትነሮች አሉ። እነዚህ ነው ሊኩዲት የሚያደርጉ። እዚ ጋ እንደ ግብን ተሰጥቶናል። ፓርትነርስ ሀብ ካፒታል ባላንሳቸው እዚ ጋ ተሰጥቶናል። 140 ሺ 100 ሺ እንደ አሁን እዚ ጋም 100 ሺ ሪስፔክቲቭሊ ይላል። ስለዚህ ሪስፔክቲቭሊ ካለ 140 ሺው የማን ነው ማለት ነው? የደብሊው ነው ማለት ነው። 100 ሺው ደግሞ የኤክስ ነው። ደግሞ እዚ ጋ ያለው 100 ሺ ብር ደግሞ የዋይ ነው ማለት ነው ሪስፔክቲቭሊ ስላለ። ዘ ካሽ ባላንሳችን ደግሞ የሚያሳየን ስንት ነው? እዚህ ጋር 40 ሺህ ብር ያሳየናል ማለት ነው። ካሽ ባላንሳችን 40 ሺህ ብር ያሳየናል። ኤቫሊዩ ኦፍ ነን ካሽ ሀሴት ቶታል፣ ነን ካሽ ሀሴት ደግሞ ቶታላችን ስንት ነው? 680 ሺህ ብር ነው እዚህ ጋር ተቀምጦልናል። እንደ ሊያብሊቲ ቶታል ደግሞ እዳችን ደግሞ ስንት ነው ልልናል። እዚህ ጋር አጠቃላይ እዳችን 380 ሺህ ብር 380 ሺህ ብር አጠቃላይ ዳት። ዘ ፓርትነር ሼር ዘ ኢንካም እንደ ሎስ ኢን ዘ ሬሾ ኦፍ 5:3:2 ቢትዊን ኦክቶበር 1 እንደ ኦክቶበር 18። እዚ ጋ የምለን እነዚህ ፓርትነር ሼር ካምፓኒዎች ኢንካም ወይም ትርፍ ሊያገኙ ይችላሉ ወይም ሊከስሩ ይችላሉ። ስለዚህ ትርፍ በሚያገኙበት ሰዓትና በሚከስሩበት ሰዓት የሚከፋፈሉበት ይሄ ሬሾ ተሰጥተዋል ማለት ነው። ካገኙም ልክ በነዚህ ሬሾ ናቸው የሚከፋፈሉት፣ ወይም ካጡትም ልክ በዚሁ ሬሾ ነው። 5:2:3 ተሰጥቷል። ቢቱን ዘ ኦክቶበር 1 እንደ ኦክቶበር 18 ዘነን ካሽ ሀሴትስ ዌር ሶልድ ፎር። እዚህ ጋር ደግሞ ነን ካሽ ሀሴታችን ምን አደረገ? ኦክቶበር 1 ና ኦክቶበር 18 ላይ ነን ካሽ ሀሴታችን ምን ሶልድ አደረገ? ሽጧል ማለት ነው። የሸጠው ብር ደግሞ በስንት ነው? 356 ሺህ ብር ነው ማለት ነው የሸጠው። እንደ ሊያብሊቲ ዊር ፊድስ እሱን ሽጦ ምን አደረገ? ሊያብሊቲያችንን ከፈለ ይልናል። ሶ ይሄ የጥያቄው ሲሆን ታስክ ዋለ አሲዩም ዘካሽ እዚች ጋ ይኸው አሲዩም ዘካሽ ኢዝ ቱ ዲስትሪቢዩትድ ዘ ፓርትነርስ እንደ ፕሪፌር ስቴትመንት ኦፍ ፓርትነርሺፕ ሊኩዴሽን አዘጋጁ ይለናል። ሁለተኛው ደግሞ ምንድን ነው? ሁለተኛው ታስክ ደግሞ ምንድን ነው? ፕሪፔር ጀነራል ኤንትሪ ቱ ሪከርድ ሴልስ ኦፍ ዘ ሀሴት ዘ ዲቪዥን ኦፍ ሎስ ኦር ጌን the payment of a liability the distribution of cash to partner እነዚህን ደግሞ ምን አድርጉላል? ጆርናል ኢንትሪ አሳልፉ ይለናል ማለት ነው። ቀጥታ እነዚህ ጥያቄዋ እቺ ነች። ዋው መልሱ ደግሞ ከታች አለ። ቀጥታ ወደ መልሱ እንግባ። ነው ሀሴት ያው ጀነራል ፎርሙላ እዚህ ጋር ሀሴት ኢዝ ኢኳል ቱ ሊያቢሊቲ ፕላስ ካፒታል ነው ማለት ዲስክሪፕሽን ላይ አለን። ሀሴታችን እዚህ ጋር ምን አለን? ካሽ አለና ላይ ካሽ ተሰጥቶናል፣ ነን ካሽም ተሰጥቶናል። ሊያቢሊቲ ደግሞ አለብን አካውንት ፌያብል። ካፒታላችን ደግሞ ማን ማን ናቸው? ደብሊው ኤክስ እና ዋይ የተባሉ ፓርትነሮች አሉ። የእነሱን ካፒታል እዚህ ጋር እንድች አድርገን እችን ሰንጠረዡ ወርታች አልፋ ነው። ቀጥታ ወርታች ላሳልፍና ላሳያችሁ። ባላንስ ቢፎር ሪላይዜሽን ስባል ካሽ አሴት ላይ ጥያቄው ላይ የተሰጠን እዚች ጋ ካሽ አሴት ስንት ነው? እዚች ጋ የተሰጠን
ያው እዚች ጋር 40 ሺህ ብር ነው። 40 ሺህ ብር ካሽ ባላንሳችን ስንት ነው የሚያሳየን? ካሽ ባላንሳችን የሚያሳየው ስንት ነው? 40 ሺህ ብር ነው ማለት ነው። ወርታች ስንመጣ ደግሞ ነን ካሽ አሴት እላይ ያለውን ወርታች እናወርዳለን ማለት ነን ካሽ አሴት የተሰጠን ደግሞ አለ። ነን ካሽ አሴት ስንት ነው የተሰጠን? ይኸው ቶታል ነን ካሽ አሴት 680 ሺህ ብር ተሰጥቶናል። ይኸው እዚህ ጋር ማስቀምጥናል። እዳ ደግሞ ተሰጥቶናል እላይ አካውንት ፊያብል 380 ሺህ ብር ይኸው አውርደናል። ካፒታላቸው ደግሞ እላይ የተሰጠን አለ የደብሊው ስንት ነው? 140 ሺህ። የኤክስ እና ዋይ ደግሞ ስንት ነው ካፒታል ተሰጠን? 100 ሺህ ብር ነው ማለት ነው። ሶ ላይ ጥያቄው ላይ ያለውን ነው ወርታች የምናወርደው። ይኸው የደብሊው የተሰጠን ስንት ነው? 140 ሺህ ብር ነው። የኤክስ ደግሞ 100 ሺህ ብር ነው። የዋይም ተመሳሳይ ዜጋ ተሰጠን ስንት ነው? 100 ሺህ ብር ነው ማለት ነው። ቀጥታ ወርታች እንሄድና ይሄ ከሆነ ሴልስ ኦፍ አሴት ሎስ ኦር ጌን ይላል። ይሄ ሁለተኛው ማለት ነው። ልክ በዚህ መሰረት ነው ሲዮሲ ስትፈተነው በዚህ መሰረት ብሰሩ በጣም የተመረጠ ይሆናል ማለት ነው። ሴልስ ኦፍ አሴት ሴልስ አድርገናል፣ 356 ሺህ ብር ሴልስ አድርገናል። ስንሸጥ ለእኛ ምን ይሆናል ማለት ነው? ብራችን ይጨምራል ማለት ነው። ብራችን እናገኛለን። ካሽ ባላንሳችን የሚያሳየን ስንት ነበር? 40 ሺህ ብር ነው እዚች ጋር የሚያሳየን። አሁን እዚህ ጋር ነን ካሽ አሴትስ ዌር ሶልድ ይለናል። 356 ሺህ ብር ሸጠ ይለናል። ስለዚህ መጀመሪያ ላይ 40 ሺህ ብር ካሽ አሴት ካለን 40 ሺህ ብር ላይ እችን አድ እናደርግ። ይኸው ባላንስ ቢፎር ሪላይዜሽን 40 ሺህ ብር አለን። ሴልስ ኦፍ አሴታችን ስንት ነው? 356 ሺህ ብር አለን ማለት ነው። 356 ሺህ ብር ካለ አሁን እዚች ጋር ማየት አለባችሁ። ይሄ ሬሽዋን እንጠቀማታለን ማለት ነው። ነን ካሽ አሴት ከነን ካሽ አሴታችን 680 ሺህ ብር ላይ 356 ሺህ ብር ስንቀንስ ስንት ይመጣልናል? 324 ሺህ ብር ይመጣልናል ማለት ነው። 324 ሺህ ብሯን ምን እናደርጋለን? ለፋርትነሮች ምን እናደርጋለን? ዲስትሪቢዩት እናደርጋለን ማለት ነው። ነን ካሽ አሴት አሁን ሉክዴት እያደረጉ ስለሆነ ማለት ነው። ሶ እዚህ ጋር ስንመጣ 324 ሺህ ብሩን ዲስትሪቢዩት የምናደርግ ከሆነ ሬሾ የተሰጠናለ ጌን ሲያደርጉም ወይም ሎስ ሲያደርጉ ላይ ጥያቄው ላይ ስንት ነው? 5 3 2 ምንድን ነው? እቺ ሬሾዋቸው ናቸው ማለት ነው። የሚከፋፈሉበት ፓርትነሮች የሚከፋፈሉበት። ሶ ወደ ታች እንምጣና 5 ፕላስ 2 5 ፕላስ 3 ፕላስ 2 ኢዝ ኢኳል ቱ 10 እችን 10 አድርገን ስንወስድ አስሩ ያው ሬሾዋቸው ነች። እችን አስሯን እንወስድና 324 ሲሆን 24 ሲሆን ነው የምናካፍለው ማለት ነው። ሶ ይሄ 50 30 20 100 ሆነ ማለት ነው። ሶ ሬሾ ስናከፋፍል እቺ 0 በዚህ ብትጠፋ 32400 ሆናል። የስንት ስንት እንደ ዲስትሪቢዩት እንደሚደረግ ነው። 324 ሺህ ነው የምናካፍለው። 324 ሺህ ስካፕል በ10 ማለት ነው ስንት መጣለ? 32400 መጣለ። ስባዛ ሬሽዋን 5 ነው እንወስዳለን። የደብሊው የተሰጠን ስንት ነው? 5 ነው። ስንት መጣለን? 162000 ብር 162000 ብር መጣልን ማለት ነው። ዲስትሪቢዩት እያደረግን ነው። አሁንም ቀጣይ የኤክሰን ስንሰራ ልክ 324000 ብር አለን። 324000 ብር አለን እናካፍላለን በ10 32400 ይመጣልናል። ስባዛ ደግሞ በ3 እናደርጋለን 97200 የማን ሆነ ማለት ነው? የኤክስ ነው። የዋይንም ልክ በዛው ተመሳሳይ ስንሰራ 64800 እዚች ጋር ይመጣልናል ማለት ነው። 64800 ከመጣ
ቀጣይ ላይ ወርታይ ስንመጣ ባላንስ አፍተር ሪላይዜሽን ሪላይዝ ካለን ባላንስ አፍተር ሪላይዜሽን አለን። እዚህ ጋር 40 ሺህ ብር እዚች አለን 40 ሺህና 356 ሺህ ብር። እቺን ነን ካሽ አሴት ሶልድ ስናደርግ ያገኘናት ነት አጠቃላይ ስንት ይሆናል ማለት ነው? 396 ሺህ ብር ይመጣልናል ማለት ነው። ይሄ ምንም አይነት ብር የለንም ማለት ነው። ስለዚህ ነን ካሽ አሴታችን እዚህ ጋር አለቀ ማለት ነው። ሶ እዚህ ጋር ደግሞ ስንመጣ የደብሊው የመጀመሪያው ካፒታል 140 ሺህ ነው መጣ። አሁን ሶ አሁን ካምፓኒው ኦልሬዲ እንደከሰረ ነው። 162 ሺህ ብር ነው የመጣ ማለት ዲፊሲት መጥቶበታል ማለት ነው ደብሊው ላይ። ስለዚህ እቼን እነዚህን ደግሞ እንቀንሳለን ከኖርማል ካፒታላቸው ላይ እነዚህን የአሁን በሬሾ ካልኩሌት አድርገን ስናከፋፍል 22 ሺህ ብር ምን ይመጣል? ከስሯል ማለት ነው። ኦልሬዲ 140 ሺህ ብር ነው ካፒታሉን ያስመዘገበው የመጣበት ግን 162 ሺህ ብር ነው። ስለዚህ ኔጌቲቭ 22 ሺህ ብር ያስጨምረዋል ማለት ነው። እዚህ ጋር ደግሞ 100 100 ሺህ ብር ነው ኤክስ እና ዋይ ያስመዘገቡ ያል የሁለቱም ካፒታል 100 100 ሺህ ብር ነው። የኤክስ የመጣለን ይኸው 97 200 ነው 2800 ብር አለው ማለት ነው። ደግሞ ልክ እዚህ ጋም የዋይን ስናይ 100 ሺህ ብር አስመዝግበው 64 800 ይሄ በኢሬሾቸው ስናከፋፍል በኢሬሾ ስከፋፍል ነው 64 800 ብር የመጣው። ሶ ቀጥታ ወርታች ስንወርድ ቀጥታ ቀጣይ ላይ ምንድን ነው ባላንስ አፍተር ሪላይዜሽን ካመጣን በኋላ ፔይመንት ኦፍ ሊያብሊቲ አሁን ምን እናደርጋለን? እዳችንን እንከፍላለን ማለት ነው። እዳቸውን ሲከፍሉ 380 ሺህ ብር ነው እዳቸው። ያው መጀመሪያ ላይ ጥያቄው ላይ እንዳያችሁት 380 ሺህ ብር እዳ አለበት። እዳውን ስከፍል አፍተር ፔይመንት ኦፍ ሊያብሊቲ ስንት ይሆናል ማለት ነው? 16 ሺህ ብር ይሆናል ማለት ነው። እዳቸውን ከከፈሉ በኋላ 16 ሺህ ብር አላቸው። ስለዚህ እዳቸውም እዚህ ጋር አለቀ ማለት ነው። ኔጌቲቭ 22 ሺህ እና 2800 እና 35200 ብር አለ ማለት ነው። ሶ እዚህ ካሽ ሪሲቭ ፍሮም ዲፊሲት ፓርትነር ይሄ እጥረት ካጋጠመው ፓርትነር ምን አደረግን? ካሽን ሪሲቭ አደረግን ስንት? 22 ሺህ ብር። ስለዚህ አጠቃላይ ባላንሳቸውን ስንሰራ 16 ሺህ እና 22038 ሺህ ብር ይመጣልናል ማለት ነው። ሶ እዚህ ጋም ቀጥታ እነዚህ ባላንስ ምንም አይነት ዲፊሲት ስላላጋጠማቸው ወደታች እናወርዳለን 2800 እዚህ ጋ 35200 ያው እሱ ነው ወደታች እናወርዳለን 35200 ማለት ዲስትሪቢዩት ኦን ካሽ ቱ ፓርትነር አሁን ያለውን ብር ምን እናደርጋለን ለፓርትነሮች ዲስትሪቢዩት እናደርጋለን ማለት ነው። ሁለቱ ብቻ ናቸው። ያው ዲፊሲት የመጣውን ወሰድን አስገባን። ያው የከስ አንዱ ፓርትነር ዲፊሲት መጥቶበታል 22 ሺህ ብር። እሱን ከወሰድን በኋላ ይሄን ስናከፋፍል ፋይናል ባላንሳችንን ስናይ ያው 38 ሺህ ብር አለን። 38 ሺህ ብሩን ዲስትሪቢዩት ስናደርግ ይኸው አንደኛው 35200 ነው የሚወስደው 2800 ብር ማለት ነው። አንደኛው ደግሞ 2800 ኤክስ እና ዋይ ደብሊው ያው ዲፊሲት ገጥሞታል ማለት ነው። ዲፊሲት ስለሆነ ኤክስ እና ዋይ ደግሞ የራሳቸውን የቀራቸውን ገንዘብ ምን ያደርጋሉ ማለት ነው? ይወስዳሉ ማለት ነው። ሶ ዲስትሪቢዩሽንስ ኦን ካሽ ቱ ፓርትነር ስናከፋል ፋይናል ባላንሳችን ምን መጣልን ማለት ነው? 0000 መጣልን ማለት ነው። ሶ አንደኛው ታስክ ዋን ጥያቄያችንን በዚህ መልኩ ሰርተናል ማለት ነው። ያው ጥያቄዋን ከቻላችሁ እንዴት እንደምታደርጉ በፎቶ ነገር አንስታችሁ ቀጥታ ወርታች ሄዳችሁ መልሱን ብሰሩ ይቀላል ብዬ አስባለሁ። ያው አንድ ቻናል ደግሞ ቴሌግራም ቻናል ላይ ክሬት አደርጋለሁ ጥያቄዎችን እኔ በዛ ሶፍት ኮፊዎችን አታች ሲያደርግ እናንተ የገባችሁ ጥያቄውን አወርዳችሁ መልሱን በዚህ መልክ ወደፊት እንቀጥላለን። መልሱን እኔ እየሰራው እናንተ ጥያቄውን ከቴሌግራም ቻናል ላይ እንድታወርዱ አደርጋለሁ ማለት ነው። የመጀመሪያውን ሰርተናል። ሁለተኛው ጥያቄ ደግሞ ፕሪፌርድ ጆርናል ኤንትሪ ብሎናል እስከ ኤቢሲዲ ድረስ ሰጥቶናል ማለት ነው። ቀጥታ ጆርናል ኤንትሪውን እናሳልፋለን ማለት ነው። ጆርናል ኤንትሪ ታስክ ቱ ይኸው ቱ ሪከርድ ሴልስ ኦፍ አሴት ካሽ አለ ሎስ ሪላይዜሽን
እቺ ቅድም ሪላይዝ ያደረገ ሎስ ሪላይዜሽናችንን እና ካሻችንን ስናሳ ንን ካሻ ሴታችን ስንት መጣ ማለት ነው? 680 ሺህ ብር። ቱ ሪከርድ ዲቪዥንስ ኦፍ ሎስ ኦር ጌን፣ ቱ ሪከርድ ዲቪዥንስ ሎስ ኦር ጌን ደብሊው ኤክስ እና ዋይ አለን። ካፒታላችን የደብሊው ካፒታል 100፣ እቺ ሪላይዝ ሎስ ኦር ጌን ያደረጉ አሉ። እቺ ደብሊው ካፒታል 162,000 መቶ ነበር። ኤክስ ካፒታል በሬሽዋ ቅድም ስንሰራ 97,200 መቶ ነበር። ዋይ ካፒታል 64,800። ሎስ ሪላይዜሽን ስንት ወጥ ማለት ነው? 324,000 ብር። እቺ ሎስ ሪላይዜሽን የመጣችው ነው። ቱ ሪከርድ ካሽ ሪሲቭድ ፍሮም ዲፊሲት ፓርትነር፣ ካሻን ሪሲቭ አደረግን አደለ? ከደብሊው ካፒታል ዲፊሲት አጋጥሞት ነበር። 22,000 ብር ወስደን ለነዚህ ለቀሩት አከፋፍለናል። ካሽ እኛ ስንቀበል ያው ካሽ ዴቢት እናደርጋለን። ደብሊው ካፒታል ነው ክሬዲት የሚሆነው። ቱ ሪከርድ ፌመንት ኦፍ ሊያቢሊቲ አካውንት፣ ፌመንት ፈጽመናል። ሊያቢሊታችን እዳችን ስንከፍል 380 ሺህ ብር ስቀንስ ካሻችን፣ እዳችን ስንከፍል ምናችን ይቀንሳል ማለት ነው? ካሻችን ይቀንሳል ማለት ነው። ቱ ሪከርድ ዲስትሪቢሽን ካሽ ቱ ፓርትነር፣ ኤክስ ካፒታል ና ዋይ ካፒታል ናቸው። ያው ደብሊው ካፒታል ዲፒሲት አጋጥሞታል፣ እንዲሁም 22 ሺህ ብር ጨምሮ ነው ለነዚህ ያከፋፍለው። ካሻችን ስንት መጣ ማለት ነው? 38 ሺህ ብር መጣ ማለት ነው። እነዚህ ኤክስ እና ዋይ ካፒታል ብራቸውን ሲወስዱ ምናች እዚህ ያለው የፓርትነሩ የቀረችው ብር 38,000 ብሯ ስትከፈል 00 ይሆናል ማለት ነው። ያው ጆርናል እንትሩ ቀለል ያለ ነው፣ እንድች አድርጋችሁ ማሳለፍ ነው ትችላላችሁ ማለት ነው። ሶ ይመቻችሁ። ስክራይብ እና ሼር ማድረጋችሁን አትርሱልኝ። ስላዳመጣችሁኝ በጣም በጣም አመሰግናለሁ። ሊኩዲሽን ሌቭል 3 ይህን